እንዴት የደውል ምልክቱን ሰብስክራይብ በተኗንና ላይክ የሚሉትን ነገሮች እንዴት ቪዲዮ ቀን ማስገባት እንችላለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የረሻድ አፕ የዩቲዩብ ቻናሌ ቤተሰቦች፣ ረሻድ ነኝ ከረሻድ አፕ የዩቲዩብ ቻናል እና እንደተለመደውም ዛሬም አንድ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ የምናየው ላይክ በተኗ እና የሰብስክራይብ በተኖቹና የደውል ምልክቷን እንዴት እንዲነኩ ማስተዋወስ እንችላለን የሚል ነው። ሌላኛው ደግሞ እንዴት የደውል ምልክቱን ሰብስክራይብ በተኗንና ላይክ የሚሉትን ነገሮች እንዴት ቪዲዮ ማስገባት እንችላለን። እነሱንም ማሳያችሁ በስልክ ነው። እንዴት በስልካችን እነዛ ነገሮች ማስገባት እንደምንችል እናያለን። እና ደግሞ ግሪን ስክሪኖችን እንዴት እንደምናመጣም እናያለን ማለት ነው። ፍሪ ናቸው፣ በነፃ ነው የምናገኛቸው። እና እነሱንም እንዴት እናገኛለን የሚለውን አብረን ምን ያውላል ማለት ነው። እና እነሱ ነገሮችን የት ማግኘት እንችላለን የሚለው አንደኛ ከዩቲዩብ ላይ ግሪን ስክሪኖችን ማግኘት እንችላለን። ካልፈለጋችሁ ደግሞ ቴሌግራም ቻናል አለ፣ ኢትዮ ዩቲዩበር የሚባል ቻናል ከፍተናል። ዩቲዩበሮች የሚያስፈልጉ ነገሮች የሚለቀቅበት ቻናል ነው። እዛ ላይ ገብተን እነዚህ ነገሮች ማግኘት እንችላለን ማለት ነው። እነሱንም እንዴት ማውረድ እንዳለባችሁ ከቴሌግራም ቻናላችን ላይ እናያለን። እና ለቻናሌ አዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እሺ፣ ቀሪውን ስልክ ላይ እንገባና ስልክ ላይ እንዴት አውርደን ግሪን ስክሪኖችን የግሪን ስክሪኖች ባክግራውንድ የተለያዩ ነገሮችን እንዴት ማጥፋት እንዳለብን እናያለን ማለት ነው። ወደ ስልኬ እንገባና ቀሪውን ስልኬ ላይ ያሳያችኋለሁ። ወደ ስልኬ ስገባ አሁን ያው ግሪን ስክሪኖችን የምናገኘው ከዩቲዩብ ነው። ሰብስክራይብ በተኖቹንና የላይክ ምልክቱንና የደውል ምልክቱን እነሱ ምልክቶችን ወይ ደግሞ የሰብስክራይብ ምልክቶችን የምናገኛቸው ከዩቲዩብ ነው። እንዲሁም ከቴሌግራም ቻናሌ ማግኘት ትችላላችሁ። እሺ፣ የትኛው ቴሌግራም እንደሆነ ላሳያችሁ። ያው ኢትዮ ዩቲዩበር ይባላል የቴሌግራሙ ስም ማለት ነው። እሺ፣ የውነት ዩቲዩበር ይላል። እሱን ተነኩታላችሁ። ልክ እሱን ስትነኩት ያው ስትነኩት እንደዚህ ያስገባችኋል። ከዛ የተለያዩ ዩቲዩበሮችን ይጠቅማሉ ቢያሰብኳቸው እዚህ እንዳለ እዚህ ውስጥ አስቀምጬላችኋለሁ። የላይክ በተኖቹን፣ ሰብስክራይብ በተኖቹን የተለያዩ ዩቲዩበሮችን ይጠቅማሉ የሚያስባቸው ነገሮችን እዚህ ቻናል ላይ ወይ ደግሞ እዚህ የቴሌግራም ቻናል ላይ ለቅላችኋለሁ። ከዚህ የገባችሁ በቀላሉ ያወርዳችሁ መጠቀም ትችላላችሁ ማለት ነው። ግሪን ስክሪን ወይ ደግሞ ይሄ አረንጓዴ ምልክት እያጠፋችሁ መጠቀም ትችላላችሁ ማለት ነው። ይሄንም የዚህን የቴሌግራም ቻናል ሊንክ የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ ወይ ደግሞ ዲስክሪፕሽን ላይ ያለ ይሄን ይጫኑ የሚለውን በመንካት ቀጥታ ወደዚህ ቴሌግራም ያስገባችኋል። ከዛ ወደዚህ ቴሌግራም ገብታችሁ በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄው እዚህ ጋር ዩዘሩም እዚህ ጋር እንደምትመለከቱት ኢትዮ ዩቲዩበር ይባላል። ገብታችሁ ሰርች አድርጋችሁ በቀላሉ ማግኘት ትችላላችሁ ማለት ነው። እሺ፣ ከዩቲዩብ ደግሞ የምናወርደው እንዴት ነው? ዩቲዩብ ላይ እንገባለን። ልክ ዩቲዩብ ላይ ከገባን በኋላ ከላይ ሰርች ማድረጊያውን ነካዋለን። ከዛ ሰርች ማድረጊያው ላይ ምን ብለን ሰርች እናደርጋለን? ሰብስክራይብ። እሺ፣ ሰብስክራይብ ግሪን ስክሪን ብለን ሰርች እናደርጋለን። ያው እዚህ ጋር የጻፍኩትን ሰብስክራይብ ግሪን ስክሪን ብላችሁ ሰርች ታደርጉ በጣም ብዙ አይነት ይመጡላችኋል። ከዛ የምትፈልጉትን ወርታችሁ ይወረዳችሁ ማውረድ ትችላላችሁ። የምትፈልጉትን አይነት የሰብስክራይብ በተኖችን ማውረድ እንችላለን። እንዲሁም ሌሎችም ተጨማሪዎች አሉ። በጣም በዚህ ብዙ አይነት ቪዲዮዎችን መስራት ይቻላል። እነሱን ሌላ ጊዜ ያሳያችኋለሁ። ያው እዚህ ጋር እንደተመለከቱት የተመለከታችሁ ራሱ ወይ ደግሞ ዳውንሎድ አድርጋችሁ የሚጠቀመው ሰው እንደዚሁ 1.1 ሚሊዮን እዚህ ጋር ደግሞ 1.5 ሚሊዮን 1.7 ሚሊዮን ዳውንሎድ አድርጎ የተጠቀመው ሰው ብዛት ማለት ነው። ይሄን እንደምትመለከቱ ወይ ደግሞ ይሄን ቪዲዮ የተመለከተው ሰው ብዛት ማለት ነው ማየት ትችላላችሁ። እሺ፣ ያው እነዚህን ማውረድ እንችላለን ማለት ነው። ለምሳሌ ይሄኛውን ዳውንሎድ አድርጌ ላሳያችሁ ኮፒራይት እንደሌለው ማለት ነው። እሺ፣ አንዴ ነካዋለሁ። እሺ፣ ፖዝ ለዋለሁ። ያው እዚህ ውስጥ አሁን አንድ ብቻ የሰብስክራይብ ምልክት አይደለም ያለው፣ በጣም ብዙ አይነት ነው። እዚህ ጋር እንደምትመለከቱት ኖ ኮፒራይት ይላል። እዚህ ጋር ደግሞ ክሬቲቭ ኮመን ነው ይላል። ወይ ደግሞ ማንም ሰው ወስዶ በራሱ ቻናል ላይ መልቀቅ ይችላል ማለት ነው። ስለዚህ እቺን ነካታለን። ከዛ ወርታች ወረድ እናደርገዋለን ዲስክሪፕሽኑን። ያው እዚህ ጋር እንደምትመለከቱት ፍሪ ግሪን ስክሪን ሰብስክራይብ በተን ይላል። እዚህ ጋር ደግሞ ኖ ኮፒራይት ስታተስ የሚል አለ። እዚህ ጋር ደግሞ ክሬቲቭ ኮመንም ነው። በጣም እንደውም ጭራሽ አጠቃላይ ነፃ ነው ማለት ነው። ማናችሁም ወስዳችሁ የራሳችሁ ቻናል ላይ መልቀቅም ትችላላችሁ እቺን ቪዲዮ እና ደግሞ የፈለጋችሁት ቻናላችሁም ላይም ወስዳችሁ መልቀቅም እና ደግሞ ቪዲዮዎችም ላይ ጨምራችሁ እንደፈለጋችሁ መስራት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱ ደግሞ ክሬቲቭ ኮመን ነው ይላችኋል። ወይ ደግሞ ማናችሁም ወስዳችሁ መልቀቅ ትችላላችሁ እንደማለት ነው። ስለዚህ ይሄንን ነፃ ስለሆነ ወደ እኔም ቻናል ወስጄ መልቀቅ እችላለሁ። እናም ደግሞ የኔ ቪዲዮዎችም ላይ ጨምሬ መስራት እችላለሁ ማለት ነው። ስለዚህ እንዴት ነው የምናወርደው? ሼር ምትሉ አነካታለን።
ከዛ የዳውንሎድ አፕሊኬሽኖች ዳውንሎድ ማድረግ አፕሊኬሽኖች ስልካችሁ ሊኖር ይገባል። አሁን ለምሳሌ እዚህ ጋር እኔ የምጠቀመው ስናፕቲዩብ የሚባለውን አፕሊኬሽን ነው። እናንተ ቪድሜት ሊሆን ይችላል በተለያዩ ዌብሳይቶች ማውረድ ይችላልላችሁ። እሺ ዳውንሎድ አድርገዋለሁ። እንደዚህ ይዘራጋልናል። ከዛ እዚህ ጋር 1080 ከዚህም በላይ ሊሆን ይችላል ከቪዲዮ ወደ ቪዲዮ ማለት ነው። ስለዚህ 1080 የሚለውን በጣም ኤችዲ ኳሊቲ ነው። ስለዚህ እሱን አንዴ ጫነዋለሁ። ከዛ ዳውንሎድ ማድረግ ይጀምራል ማለት ነው። እዚህ ጋር እንደምትመለከቱት መቁጠር ይጀምራል ማለት ነው። እሺ ዳውንሎድ ማድረጉን አይተናል እና ደግሞ እንዴት ማውረድም እንዳለብን አይተናል። እና ምን እናደርጋለን? ኪል ማስተር አፕሊኬሽን እንጭናለን። ይሄኛውን አፕሊኬሽን በስልክ ከሆነ የምትጠቀሙት ይሄን አፕሊኬሽን ትጭናላችሁ። ኪል ማስተር ወይ ደግሞ ስለዚህኛው አፕሊኬሽን በጣም ብዙ አይነት ቪዲዮችን ስለሰራው ያላያችሁ ካላችሁ ገብታችሁ ማየት ትችላላችሁ። በጣም የተብራሩ ነገሮች ብዙ ነገሮች ሰርተዋል። ገብታችሁ እዩ ያላያችሁ ካላችሁ። እና ደግሞ እሺ ኪል ማስተር አፕሊኬሽን ዳውንሎድ አድርጋችሁ ጨርሱ። እንከፍተዋለን። ይሄ አፕሊኬሽን ያው አፕሊኬሽን ማውረድ ከፈለጋችሁ ቪዲዮዎቹ ዲስክሪፕሽን ላይ አለ። ቪዲዮዎቹን አይታችሁ በዛውም ሁለት አይነት አፕሊኬሽኖችን አስተዋውቂያችኋለሁ። ስለዚህ አንደኛውን ሰራም ካላችሁ አንደኛውን መጠቀም ትችላላችሁ ማለት ነው። ቪዲዮውን ከፈለጋችሁ ዲስክሪፕሽን ላይ አለ። ቪዲዮውን በማየት አፕሊኬሽኖችን ማውረድ ትችላላችሁ። እሺ አፕሊኬሽኑን እንከፍተዋለን። እሺ አፕሊኬሽኑን ስንከፍተው ያው እንደዚህ ይመጣልናል አሉን። እሺ አፕሊኬሽኑን ስከፍተው እንደዚህ ይመጣልናል። ከዛች የመደመር ምልክቷን አንዴ እንካተላን። ከዛ እዚህ ጋር ኢምፒቲ ፕሮጀክት የሚለውን እንነካዋለን። እሺ ከዛ መጀመሪያ የእናንተ ቪዲዮ ሰርታችሁ ኤዲት አድርጋችሁ ሊሆን ይችላል የተዘጋጀ ቪዲዮ ካለ እናስገባለን። ካልሆነ ደግሞ አዲስ ኤዲት ያደርጋችሁ ከሆነ አጠር መጠን ያለች ቪዲዮ ኤዲት አድርጌ አሳያችኋለሁ። እና ደግሞ የሰብስክራይብ በተኖቹን ላይኳን ሼር ምትሉ ምልክት ምናምን እንዴት ማስገባት እንዳለብን ማሳያችኋለሁ። እሺ እዚህ ጋር በጥሞና ተከታተሉኝ። እሺ ልክ እንደዚህ ከመጣልን በኋላ እዚህ ጋር ሚዲያ የሚለውን አንዴ እንነካለን። ከዚህ በፊት ያዘጋጀነው ቪዲዮ ካለ ቪዲዮን እንፈልጋለን። እሺ ወይ ደግሞ የሰርተና ያዘጋጀነው ቪዲዮ ካለ ወይ ደግሞ ሰብስክራይብ ምልክቷን ማስገባት የምንፈልገው ቪዲዮ ካለ እሱን ቪዲዮ እንፈልጋለን። እሺ አሁን ለምሳሌ ይሄን ቪዲዮ ሰጠዋለሁ። እሺ ራይት ለዋለሁ። ከዛ ወደ ታች እንመጣለን። ቪዲዮን እንቀንሰዋለሁ። እሺ ያው ለእናንተ ለማሳየት ያከል ስለሆነ አጠር አድርገዋለሁ ቆርጬ። እንደዚህ ኤዲት ማድረግ እንዳለባችሁ ምናምን ከዚህ በፊት ተሳቻችኋለሁ። ዛሬ ማሳያችሁ ሰብስክራይብ በተኖች እንዴት ማስገባት እንዳለብን ነው። እሺ ድምጹን እንዳይረብሽ ድምጹን ቀንሰዋለሁ። እሺ ላየር የሚለውን ነካለን። አሁን ለምሳሌ ቪዲዮ ፕሌይ ያለ አሁን ለምሳሌ እዚህ ጋር ሰብስክራይብ እንዲያደርጉ ማስገባት ከፈለግን አሁን ለምሳሌ የኛ ቪዲዮ ነው። ስለዚህ የሰብስክራይብ ምልክቷ ምናምን ላይክ ምልክቷ ምናምን እንዲገቡ ከፈለግን የምንፈልገው ፓርት እንወስደዋለን ቪዲዮ በማንቀሳቀስ። ከዛ ላየር የሚለውን ነካዋለን እዚህ ጋር ማለት ነው። ከዛ እዚህ ጋር ሚዲያ የሚለውን ነካዋለን። እዚህ ጋር እንደምትመለከቱት ሚዲያ የምትሏን አንዴ ክሊክ እናታለን። ከዛ ግሪን ስክሪን ወይ ደግሞ ቅድም ዳውንሎድ ያደረግነውን እንፈልጋለን ከስልካችን። እሺ አሁን እነዚህን እንዳለን የምንጠቀማቸው ናቸው። ቴሌግራም ላይ ፖስት አድርጋቸዋለሁ። የምትፈልጉትን አውርዳችሁ መጠቀም ትችላላችሁ። አሁን ለምሳሌ ያው እዚህ ጋር ሰብስክራይብ አለ፣ የላይክ ምልክት አለች፣ ሼር ምልክት አለች። ስለዚህ እሷ ማስገባት ከፈለኩኝ አንዴ ነካታለሁ። ከዛ ያው ያስገባዋል ማለት ነው። እሺ አጫውተዋለሁ ፕሌይ ብዬ። ያው እንደምትመለከቱት ድምጽም አለው። ለእናንተ ግን ላይሰማችሁ ይችላል። ስለዚህ ድምጹ ማጥፋት ከፈለግን ያው ለምሳሌ ይሄ ነው። ድምጹ ማጥፋት ከፈለግን አንዴ ነካዋለን። ከዛ እዚህ ጋር ያው ድምጽ ምልክት አለች ማጥፋት እንችላለን ማለት ነው። መቀነስም ከፈለግን እስከፈለግን እንደዚህ አድርገን አንቀሳቅሰን እንለቀዋለን። ከዛ ራይት እንለዋለን። እሺ አሁን እንዴት ነው ይሄን ግሪን ስክሪኑን ወይ ደግሞ እዚህ ጋር አረንጓዴ ምልክቷን ማጥፋት የምንችለው የሚሉን አሳያችኋለሁ። እሺ አንዴ ነካዋለን። አንዴ ስንነካው ልክ እንደዚህ ይመጣል። ልክ እንደዚህ ከመጣ በኋላ እቺን ይዘን እናሰፋለን እስከፈለግነው ድረስ እንደዚህ ይዘን ማለት ነው። ከዛ እዚህ ጋር ወርታች ወረድ እናደርጋለን። በዚህ ተርታ ያለውን እናንቀሳቀሰዋለን። ከዛ እዚህ ጋር ክሮማይካ የሚለውን አንዴ ነካዋለን እዚህ ጋር ምልክቷን ማለት ነው። ከዛ እዚህ ጋር ኢኔብል ይላል። እዚህ ጋር ራይት እናደርገዋለን። ልክ ራይት ስታደርጉት አጠቃላይ ይሄው ግሪን ስክሪኑን ያጠፋዋል ማለት ነው። ለአንዳንዶቻችሁ እንደዚህ ወዲያው አንዴ ስትነኩት ላያጠፋ ስለሚችል ምንድነው የምናደርገው እዚህ ጋር ካይ ኮለር የሚለውን እዚህ ጋር እንደምትመለከቱት ካይ ኮለር የሚለውን እዚህ ጋር አረንጓዴዋን ለእናንተ ጥቁሩም ቢጫም ቀይም ሊሆን ይችላል። ስለዚህ እሱን ትነኩትና እዚህ ጋር አረንጓዴ ትመርጣላችሁ። አረንጓዴ ከለር ትመርጡና እንዴት ትነኩታላችሁ ማለት ነው። ካልሆነ ደግሞ እዚህ ጋር እቺ ምልክቷን ክቧን ነካትና እዚህ ጋር ይሄን አረንጓዴ ላይ ይሄኛው በመንቀሳቀስ እነዚህን ሁለቱ በመንቀሳቀስ እዚህ ጋር እንደምትመለከቱት አያችሁ አይደል? ያው እዚህ ጋር እንደምትመለከቱት ማለት ነው። እነዚህን በማንቀሳቀስ ማጥፋት እንችላለን በቀላሉ ማለት ነው። ልክ እነዚህ ካመጣን በኋላ ወይ ደግሞ እዚህ ጋር የራሱ ኮድ አለው። ኮዱ ከተገናኘልን በኋላ ራይት እንለዋለን። ከዛ
አሁንም የግሪን ስክሪን ነው ወይ ደግሞ የአረንጓዴ ምልክቶቹ ካልጠፉ እነዚህን በማንቀሳቀስ እነዚህ ሁለቱ በማንቀሳቀስ ማጥፋት እንችላለን ማለት ነው። እሺ አያችኋል? እሺ እነዚህንም እሺ ከዛ አሁንም እንደዚህ ቆርጠን አስተካክለን የአረንጓዴ ምልክቷ ትንሽም ቢኖር ወይ ደግሞ ካልጠፋ አልጠፋ ካለን እቺን ነካለን። ከዛ እነዚህን እናንቀሳቀሳለን እንደፈለገ አድርገን እናንቀሳቀስና ከለሩን እስከሚያጠፋልን አሁን ኦሬዲ እኔ ስላጠፋ ነው ባንዴ ስለጠፋ ነው እንደዚህ ያለው እንጂ እነዚህ ስታንቀሳቀሱም ይቀንሳል ይጨምራል ማለት ነው። ከዛ ላይ እንለዋለን። እሺ ይሄው አሁን እንደምትመለከቱት ነው ከለሩ። ስለዚህ እቺን ደግሞ ነካና ደግሞ ቦታ እንሰጠዋለን። እቺን በማስፋት በማጥበብ ቦታ እንሰጠዋለን እንደዚህ በማንቀሳቀስ ማለት ነው። እሺ ቪዲዮውን አጫውተዋለሁ ፕሌይለዋለሁ። አያችሁ እንደተመለከታችሁት ነው ማለት ነው። እሺ አሁንም እንደዚህ ይዛችሁ ቦታ ማንቀሳቀስ እንችላለን። እንደዚህ ወርታችን እናመጣዋለን ከፈለግን እንደዚህ እስከፈለጋችሁ ድረስ ማንቀሳቀስ ትችላላችሁ። ከጨርሳችሁ በኋላ ፕሌይ ማለት ነው። እሺ ሌላኛውም እንደዚሁ ይሄን እናጠፋውና ደግሞ ሌላ ቦታ እንመርጣለን። አሁን ተጨማሪ ማስገባት ከፈልን እንመርጣለን። ላየር የሚለውን እንካለን፣ ሚዲያ የሚለውን እንካለን። ከዛ እዚህ ጋር እንመርጣለን፣ ግሪን ስክሪን ያለበትን ቦታ እንመርጣለን። ከዛ ይሄ ነው ለምሳሌ እንመርጣለን ይሄኛውን። እዚህ ጋር እንደምትመለከቱት በጣም ብዙ አይነት የሰብስክራይብ ምልክት አለ። ስለዚህ ከዚህ ውስጥ አንዱን እንመርጣለን። እንደዚህ እንይዘውና አንዴ ነካዋለን። ከዛ እዚህ ጋር የመቀስ ምልክቷን ወይ ደግሞ ከት ማድረጊያውን ነካዋለን። ከዛ ይሄው እቺን ነካትና ከዚህ ወደዚህ ወይ ደግሞ ከዚህ ወደዚህ ያለውን ይቆርጥልናል ማለት ነው። ከዛ አሁንም ሄድ እናደርገዋለን። እሺ እነካዋለን። አሁንም እዚህ ጋር እንገባለን፣ እዚህ ጋር እንቆርጣለን። ከዛ እንደዚህ ይመጣልናል። ያው እንደዚህ ጋር እንደምትመለከቱት የኖቲፊኬሽን ምልክቷን እንዲነኩ ማስታወሻ እዚህ ጋር አለ ማለት ነው። ስለዚህ አረንጓዴ እንትኑን እናጠፋለን። ቅድም እንዳሳያችሁ ክሮማይካይ ላይ እንገባለን። ከዛ እናበራለን። ቀጥታ ያወጣልናል ማለት ነው። ካልመጣልን ወይ ደግሞ ኮዱ ከቪዲዮ ጋር ማች ካላደረገ እነዚህ በማንቀሳቀስ እንጨምርለታለን። ያው እንደምትመለከቱት ማለት ነው። ከዛ እናሰፋዋለን። እሺ ያው እንደዚህ አድርጋችሁ ማስገባት ትችላላችሁ ማለት ነው። ያው ማንኛውም የላይክ በተኖቹም ሼር ምትሏል ማንኛውም ተጨማሪም ሌላ ነገር ማስገባት ከፈለግን በኪን ማስተር እንደዚህ አድርገን ማጥፋት እንችላለን ማለት ነው። በጣም ብዙ አይነት ነገሮችን መስራት እንችላለን። ለወደፊቱ አሳያችኋለሁ እነሱን። አሁን እንዴት የላይክ እና ሰብስክራይብ ሼር ምትሏል እንዴት ማስገባት እንዳለብን አሳያችኋለሁ። እሺ እንደዚሁም ላይክ በተኗንም እንዴት ማስገባት እንችላለን ላላችሁኝም በዚሁ ላሳያችሁ። ያው ልክ ቪዲዮ እንደዚህ ካዘጋጃችሁ በኋላ ላየር የሚለውን ነካለን ማለት ነው። ቦታውን ከመርጣችሁ በኋላ ማለት ነው። ከዛ ላየር የሚለውን ነካለን፣ ሚዲያ የሚለውን ነካለን። ቅድም ያዘጋጀነውን አረንጓዴ ምልክቱን ወይ ደግሞ ግሪን ስክሪኑን እናዘጋጅና እንገባለን ወደ ግሪን ስክሪኑ ማለት ነው። ከዛ ላይክ በተኗን እንፈልጋለን። ቴሌግራም ላይ አስቀምጬላችኋለሁ። ጫን ብለን በመያዝ ፕሌይ እንለዋለን። አሁን ለምሳሌ ያው እቺ ላይክ ምልክት ነች። ስለዚህ የፕላስ ምልክቱን ነካለን ማለት ነው። ካልሆነ ደግሞ አንዴ ነካስ አድርጉት ይመጣል። እሺ ድምጽ ካለው ድምጹን መቀነስ እንችላለን። ካልፈለግን ደግሞ እዚህ ጋር ወርታች ወረድ እንልና ክሮማይካ የሚለውን አንዴ ነካዋለን፣ እናባራዋለን። እሺ ነካዋለን ባዶ ሙዳውን። ከዛ እናሳፋ ትልቅ እናደርገዋለን። ይሄን በመያዝ ትልቅ እናደርገዋለን። እሺ ከዛ ይሄው እንደዚህ ወይ ደግሞ እስከዚህም ድረስ መቁረጥ እንችላለን። ከዛ እንዴ ነካዋለን። ከዛ ወደዚህ እናመጣውና ፕሌይ እንለዋለን። አያችኋል እንደዚህ የላይክ ምልክቷን ማስገባት እንችላለን ማለት ነው። ልክ ከጨርስን በኋላ እቺ ምልክቷን ነክተን ሴፍ ማድረግ እንችላለን ማለት ነው። ይሄው እዚህ ጋር ሼር የሚለውን ነክተን ቀጥታ ሴፍ የሚለውን ነክተን በምንፈልገው ጥራት ኳሊቲ ይሄው እዚህ ጋር 1280 ወይ ደግሞ ከስልክ ወደ ስልክ ሊላ ይችላል። እሱ ላይ ነክተነው ሴፍ እናደርገዋለን ማለት ነው። ያው ስለማልፈልግ ካንስለዋለሁ። እና ውድ የተከበራችሁ የርሻድ አፕ የዩቲዩብ ቻናሌ ቤተሰቦች ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ቪዲዮ ከተመቻችሁ ላይክ ሼር ማድረጋችሁንም እንዳትረሱ ማለት ነው። በዚህ ቪዲዮ ቅር ያላችሁ ነገር ካለ ወይ ደግሞ ያልተመቻችሁ ነገር ካለ ኮሜንት ላይ መጻፋችሁ እንዳትረሱ። እና ዛሬ ያሳያችሁ አው ስለ ግሪን ስክሪን
አወጣጥ ወይ ደግሞ አረንጓዴ ምልክቷን እንዴት ማውጣት እንዳለብን አሳይቻችኋለሁ። ወይ ደግሞ ላይክ በተኗን ሼር በተኖችን እነሱን አሳይቻችኋለሁ። በሚቀጥሉ ቪዲዮዎች ደግሞ የተለያዩ ነገሮችን አብረን እናያለን ማለት ነው። እና ያው ለጠይቃችሁኝ እንደመለስኩላችሁ ተስፋ አደርጋለሁ። እና ግሪን ስክሪኖቹን ማግኘት ከፈለጋችሁ ወይ ደግሞ የላይክ ሰብስክራይብ በተን እና ደግሞ ምልክቷን እነሱን ማግኘት ከፈለጋችሁ የቴሌግራም ቻናል አለ። ስለዚህ የመጀመሪያ ኮሜንት ላይ ስላለ እሱን ነክታችሁ ተጭናችሁ ወደ ቴሌግራም ገብታችሁ መቀላቀል እንችላላችሁ። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ ጓደኞቼ። ቪዲዮ ከተመቻችሁ ላይክ አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ ጓደኞቼ።